የመጣሁት ከ11ኛ ክፍለ ጦር ነው። በዚህ ጋና 6 ወር አልሞላኝም፣ ምልምል ነኝ ማለት ነው። ሁለተኛ ሻለቃ እና ሁለተኛ ብርጌድ ነኝ። ስራ ምድም እግረኛ ነኝ፣ ምንም የለም። እግረኛ ነኝ። ከየት ክልል ነው የምታሽው? ደቡብ ከፋ ነኝ። ከፋ ዞን ቦንጋ። የት ነው ስልጠና የወሰድሽው? ብር ሸለቆ። መቼ ነበረ? 2013 በዚህ 2013 ከተመረቅሽ ስንት ወርሽ ሆነች ማለት ነው? 6 ወር ገና ሊሞላ ነው። ታህሳስ 27 ነው የተመረቅነው። ለምን ነበር የገባሽው? ውትድርና ራስሽ ፈቅደሽ ነው? ጥሪ ስለተደረገልሽ ነው ወይስ እንዴት ነው? አይ በራሴ ፍላጎት ነው ውትድርና የገባሁት። ያስገደደኝ ሰውም የለም። ማለት ዝም ማትሪክ ተፈተንና ከጓደኞቼ ጋር ውጤት አጣሁት። ከዛ እኔ ምናምን ተባባልን። በቃ ደሞዝም አለ የተሻለ ህይወት ነው ምናምን የሚባል ወሬ አለ። በዛ የተነሳ ዝም ብለን ተነስተን መጣን። ጦርነት መኖሩ ምናምን መታቀም ይሄ ምንም ማቆ ነገር የለም። ማሰልጠኛ እያለሁ ነው በቀን 4 ጦርነት የተነሳው እዚህ ማለት ነው። ከዛ እንደመጣን መቀሌ አካባቢ ነን ጦርነት ላይም ገብተን አናውቅም። ገና ይሁን የቶክስ ድምጽ ራሱ ይሰማል። እንደዚህ አይነት ጦርነት ውስጥ የሚገባበት ምናምን መሆኑ ያኔ ከጓደኞች ስትወሩ ምንም የምታውቁት ነገር የለም? ምንም እናውቀው ነገር ውጊያ አለ የሚባል ነገርም የለም ሲባል ማለት ነው። ስትመጡም ወደ መቀሌ ምንድን ነው የተነገራቸው? መቀሌ ላይ መጣን። የእኛ ክፍለ ጦር 11ኛ ክፍለ ጦር ሁለተኛ ሻለቃ አፋር ክልል ነበረ ስንመጣ፣ ምልምሉ ነን ስንመጣ ማለት ነው። ከዛ ህብረት ኮሌጅ ላይ የውጊያ ድጋፍ ሰጪ ኮሌጅ ነበር የነበር ነው። እዛ ተሰብስበን እያለን ከዛ ወጡና የጭላ መጡ። የጭላ መጥቶ 2 ወር ነበረን። የጭላ 2 ወር ቆየንና ድጋሚ ወሰዱ። ወስዶ አድጉዶ የእኛ አሃዶች መጡ፣ መቀሌ መጡ፣ ከአፋር ክልል ማለት ነው። ከአፋር ክልል ወደዛ ሲመጡ ከእነሱ ጋር ተቀላቀለን በሻለቃ በሻምበል ተከፋፈለ። አድጉዶ ለሁለት ወር ቆየ። ከዛ ወደ ሶቆጣ መጣን። ሶቆጣ መጣን ሳንቆይ ወደዚያ መጣን፣ ወደ ቴሌ ማለት ነው። በዛ ገና ውጊያ ላይ ገባ ነው እንጂ ውጊያ ገብተናና እንዴት ነበር? አሁን ውጊያ ስትገቡት ወደ ጭላካ አሁን የመጣችሁበት ስትገቡ ከመጀመሪያ እንዴት ነበር? ምን ያህል ሆናችሁ ነው የመጣችሁት? ወደዚህ ስትመጡ ምንድነው የተሰጣችሁ ግዳጅ? ከጦርነቱ ሲከፈት ያለው ሁኔታ አጠቃላይ እጅሽ እስከምትሰጪበት የነበረው መጀመሪያ ሁላችንም ተኝተን ነበር ማለት። ከዛ ከሰቆጣ ያለው ከሰቆጣ ስንነሳ በቃ ቦታ የኛ ክፍለ ጦር እዛ ስላለ ለእጀባም እንዲመች እዛ አካባቢ ቀርበን እንቀመጥ ተባለ። በሁለት ሻለቃ ብቻ ነው፣ ሌላው ክፍለ ጦሩ የጭላ ነው ያለው። ሁለት ሻለቃ ነበር ሰቆጣ የነበረው። ተነሱ ተብለን መጣን። መጣንና እዛ እየተቀመጠን አደረጃጀት ተብሎ ሻምበል 3ን አወጡና ክፍለ ጦሩ ላይ ወሰዱ፣ ከ3 ድሽቃ ጋር ማለት ነው። ከዛ እኛ ጋር በየሻምበሉ አንድ ድሽቃ ሰጡ። ሁለት ሻምበል ብቻ ነው እኛ ጋር ያለው እና እንትን መሀንዲስና መረጃ የለም እዚህ ወልዲያ ናቸው እነሱ። እዛ እያሉ እዛ እኛ እያለን ሌሊት ላይ ቶክስ የጭላለ እንሰማለን፣ እንትን አርብ ንጋት ማለት ነው። ከዛ ስንሰማ የጭላለ ውጊያ ምናምን ተነስቷል የሚል ብሬን ማንም የጠመደ የለም፣ ሁሉም ተኝቶ ነው ያለው። ዛሬ ነበር ቀን 14 ዛሬ ነበር እጀባ ትሄዳላችሁ የሚባል ማለት ነው። እጀባ ወደ ሰቆጣ ሬሽን ለማምጣት ተዘጋጅተንም ያለ ነው። መሳሪያም ዝም ብሎ አስሮ ነው ያስቀመጡት። ውጊያ ይመጣል ብለንም አስበን አናውቅም። ከዛ እያለን ሌሊት ለቶክስ ተጀመረ። በቃ ማመልጦ ማመለጠ በቃ እጅ ስጡ እያሉ ነበር ገብቶ ማለት ነው። እጅ ስጡ አትሙቱ፣ እጅ ስጡ እያሉ ከዛ ምክንያቱም እኛ አዲስ ነን፣ የምናውቀው ነገር የለም። እጅ እንዴት እንደሚሰጠም ውጊያ ገብተንም ስለማነቅ እንዴት እንደሆነ አላወቅ ነው። ከዛ እጅ ስጡ ሲባል ጋንታ መሪዎች ምናምን ይሞታሉ እያየን ነበረ። ጋንታ መሪዎች ምናምን ሲሞቱ ድንጋይ ስር ሂደን ተንከባለን ገባን። ድንጋይ ስር ሲንገባ የሆነ ልጅ መጣና አይዟችሁ፣ ምንም አትሆኑም፣ እኛ ልንገላችሁ አይደለም እዛ የትግራይ ሰራዊት ነው። አዎ እኛ ልንገላችሁ አይደለም፣ እንደናንተ ተዋልደን አገብተን ነው የኖር ነው እንዴት ብለን ወንድማችን እህታችን እንገላለን? ተነሱ፣ ምንም የምናደርጉ ነገር የለም፣ በዚህ ሂዱ ብሎ ለእኛ መንገድ አሳየ። ቤተ ክርስቲያን ነበረ የሆነች ተራራ ላይ፣ እዛ ወስዶ እንጀራ ወጥቶ ከህብረተሰቡ ማለት ነው ውሃ ሰጡን፣ ጠጠን። ገና ራሳችን ያወቅ ነው በዛ ሰዓት ነው ማለት ነው። በጭራሽ እንደዛ አላሰብንም። ከያዙ ይገላሉ፣ ያርዳሉ፣ እንደዚህ ያደርጋሉ የተባለ ማለት ነው። የትግራይ ህዝብ ግን እንደዛ አላገኘንም በጭራሽ። ይህ ነው ያለው ሁኔታ ማለት ነው። ምን ተኩስ ገባችኋል? ተኩሳችሁ እንዴት ነበረ?
መጀመሪያኛ ጋንታ ብሬን ነበር ጋንታ ራት ሴት ነኝ ብቻ ነበርኩኝ ጋንታ እንደሚባለው በታች ነው ያለው ኃይል ሁለትም በላይ ነበሩ ከዛ የትግራይ ልዩ ኃይሎች ማለት ነው ዲሽካ ኃይል ሁለት ላይ ተራራ ላይ ነበር እሱ መጀመሪያ የተቆጣጠሩ ሳይተኩሱ በፊት ዋርዲያ ተኝቶ ነበር ሂዶ ይዞ የተቆጣጠሩት ዲሽካ ወደኛ ዙሮ ነበር የኛ ብሬኖች ብሬን ጥለው ይሮጣሉ እኔ ምሽግ ላይ ቁጭ ብዬ ተብዬ ቁጭ ብዬ ነበር ኃይል መሪ አሁን የሞተው ማለት ነው እሱን ከፈተረና መሳራይን ይዞ ሄደ መተኩሶም ነገር ቦምብም ምንም ታጥቂያለሁ ግን አልወረወርኩም ተኛሁት ምሽግ ላይ ማለት ነው ተኛሁትና የሆነች አሁን ከኔ ጋር ተርፋ የመጣች ልጅ አለች እጅን ምስጥ ምናም ሲሉ እንዴት እንጂ እንደምሰጥ ምንናቃ እሷ ነበርናት ከዛ እጅ እንዴት እንደምሰጥ ታቂያለች ውጊያ ገብቼ ስለማላቅ አላቅም አለች ምሽጉ ውስጥ ገብተን እየተኛን ከኛ ጠገብ የኛ ጓደኞች መጀመሪያም እጅ ስጦ እየለመኑ ነበር ግን ከኛ ጠገብ ይሞታሉ ልጆቹ ማለት ነው የሞቱ ብዙ በክርስቲያኑ ላይ ደርሰን ድጋሚ ተመለሰን አሁንም ሄደን ተንከባለን ብዙ ተንከራት መጨረሻለ አንደልም የሚሉን ድምጽ ሰማ የሆነ መቶ አለቃ የሚባል አለ የትግራይ ልዩ ኃይል ማለት ነው እሱ መቶ አለቃ ነኝ እኔ ምንም ቢሆን አባትሽን አልገለም ነይ እጅ ስጪ አለ እሺ ብዬ በቃ እሱን ተከትዬ ሄድኩኝ እሷ ተረፈን ወሰዱ በቃ በዛ ተርፈን መጣ ማለት ነው እዛም ተቃቂያቸው ከመሪዎቹ የሞቱት ምከከቱ እና ማለት ትዝል ሰው ታስተውሻለሽ ከኛ መሪ ናቸው ጋንታ መሪዎች ያሉ የሞቱት ለምሳሌ ኃይለ መሪ ሞከም ይባላል እሱ ሞቷል ካጥም የኔ መሳራ ይዞ እየሄደ ነው የሞተው ማለት ነው እሱ ሞቷል አዳሚ የሚባል ጋንታ መሪ ሞቷል እና ደግሞ ሻለቃ መሪያችን ታደሰ ማለት ነው ሻለቃ ታደሰ እሱ ሞቷል እና ኃይሉ ለኃይለ መሪ ፋንታውን የሚባል እሱ ሞቷል እነዛ ሲሞቱ እያየን ነበር ዛኛና ተርፎ ይወሰዱን ማለት ነው እንግዲህ አሁን ነው መሳቅ አሁን እንዳየሹ በዚህ አይነት ጦርነት ውጊያ ግጥመኛ ልለሽ አላስብሽምና ብዙ ጓደኞችሽም የሥራ ባልደረቦችሽም እዛ አልቀዋል ምንድነው አሁን የተሰማሽ እንጂ በጣም እንጃ ብቻ ማርያም ይከብዳል ይሄን ብዬ መናገር አልችልም ምክንያቱም እጅ ቢሰጡ አንገለም ይያሉ ነው እጅ ቢሰጡም በጣም ጥሩ ነው አንደኛ ደግሞ አይምሯችንን አፍኖ ያዘው ከያዙ አይለቁም የሚል ነገር አለ ለኛ ሲነገረም ማለት ነው በዛ ነው እኛን ፈርተን የኛ ልጆች አብዛኞቹ መጀመሪያ ድሮም ስንጠያቅ በቃ ከመጡም እጅ ንስጥ የሚል ሐሳብም ነበረን ግን አመራሩም ያስተምረን ደግሞ ይገላሉ ለዛ ደግሞ እንፈራለን በቃ በዛ የተነሳ እንጂ ብዙ ሰው የሞተው አይሞትም ነበር እዚህ ጋር ራሱ አንድ ልጅ አለ እጅ ሰጣሉ ብሎ እንዲ እጅ ሲያነሳ በድሽቃ ይተመታው ማለት ነው እንደዛ አይነት ነገሮች አሉ ይገላሉ በሚል ፍርሃት ነው እንጂ ብዙ ሰው የሞተ አይሞትም ነበር እነሱም አንገልም ይያሉ ነበር እጅ ስጡ የሚል ጥሪም ነበር እዚህ ስለ ትግራይ ላይ ስላለ ጦርነት ምንድነው የምታቆት አንቺ ምታቂ ከመራሮች ምን ነገርሽ ከይቅርብ ይስራ ባደረጉሽ ምታገኙ ምንድነው የተገናኘሽ አንቺ እንዴት ማለት ስለ ትግራይ ጦርነት አለ አይደለ? አንድም ከዛ በኋላ ነው ከጦርነቱ በኋላ ነው የመጣሽ ነው። አዎ። እዚህ ምንድነው ጦርነቱ? ለምንድነው ጦርነቱ የሚካሄደው? ማንና ማናቸው የሚዋጉት? ለምን የሚለው ነገር ትሰሚያለሽ? ታውቂያለሽ አይደለ? ምንድነው የምታውቂው ስለዚህ ጦርነቱ? ስለ ጦርነቱ የበላይ አካል ለስልጣን ብሎ ነው የሚዋጋ የሚባለው ወሬ ነው መሰማው ማለት ነው። ኢኬሊም ስልጣን ፈልጎን ኢኬሊም ስልጣን ፈልጎን ይባላል በመሃል ግን ወታደርም ያልቃል ብዙ ነገሮች የሚከሰታሉ ይሄን ደግሞ አሁን እዚህ ሲያመጡንም ሶቆጣ ስንኖርም ጭራሽ የትግራይ ልዩ ኃይል በህይወት አለ የሚባል ወሬ የለም የሉም አልቋሉ ነው የሚባለው በቃ ውጊያ የሚባል ውጊያም የለም እነሱም ስላለቁ መጀመሪያ ኮማንዶዎች መቀሌን ሲቆጣጠሩ ነው ሞቱ ያለቁት ነው የሚባለው በዛ እኛ ጭራሽ በቃ ውጊያ ይፈጠራል ብለን ለአንድ ቀን ራሱ አስበን አናውቅም ለአንድ ቀን ማለት እኔ እንጃ ብቻ ምንድነው እንዳልሽው አብይ አህመድም ሌሎቹ የእናንተ የጦር አዛዦችም ብርሃኑ ጁላም ሌሎቹም እንዳልሽው ምንም አልቋል ምንም ነገር የለም የትግራይ ሰራዊት ብሎ በተደጋጋሚ መግለጫ ነው የሚሰጡት እናንተንም እንደዛ እያሉ ጦርነት እንደሌለ ምንም ነገር እንደማይገጥማችሁ ነው የሚነግሯችሁ መሬት ላይ ያየሱ ግን አይተሽዋል አይደለም ማት ሰራዊት መጥቶ ከነመድፉ ከነምንት ነው እና አሁን ምንድነው ስለመሪዎች የተገነደብሽው ነገር ምንድነው በቃ እኔ እንጃ
እኔ ሰውን እንዳላምን ነው የተረዳሁት ማለት ነው። አንደኛ አንተ ትልቅ መሪ ነክ ትልቅ መሪ ሆነክ ያንተ ሰው እዚህ ጋር እየተጎዳ አይ ጠላት የለም ጠላት የለም ዝም ብለህ ሂድ ዝም ብለህ ሂድ ተገደል የሚለውን አንደኛም እኛን ያስተማሩት ማለት ነው። ጠላት የለም የሚባል ጠላት በዚያ ያለ ከተባለ ራስን አሸሽተህ ትሄድ ነበር ግን የለም ይላል ቡቷል ቃል እየተባለ አንደኛ ውሸት አስተማረ ሁለተኛ እኛን አስጨረሰን። የለም ይላል ማስጨረስም በጣም ይከብዳል ሲጀመር ማለት አንድን ከሱ በተለበተለ እኔ ተማ ሌላዎች መግለጫ ሲሰጡ ራስዋ ላቅ ባጫ ደበላ ማለት ነው። የለም የሚል ከሱ በተለይ ተማርኩት እኔ ውሸት ነው በቃ ውሸት ውሸት የሚባል ውሸት ነው ተማርኩት። የለም ይላል እንደዚህ አልቋል የሚባል ነገር ነው እኛ ምናቀው ትላንትም ከትላንት ደግሞ የሚናገር ዜና ስንከታተልም ማለት ነው። እና አሁንም ቢሆን በቃ ፈጣሪ እርቅ ባመጣ እኔ ደስ ይለኛል በበኩሌ ማለት ነው። አሁንም ተዋክተንም እንደዚህ ሆነንም መቼም አናሸንፍም መቼም ማለት ነው። ግን ፈጣሪ ተዋጉ እንደዚህ እርስ በራሳችሁ ይላቁ ያለ ተዛዝ ከሆነም እሺ እሱ ይመልሰው ነገር ግን እንደዚህ ስልጣን የሚፈልጉት ከሆነ እኛ እንችል በቃ ይሄን መናገር መፈልጎ ማለት ነው። አሁንም ቢሆን በቃ ያሉ የኛ ወገኖች ማለት ነው መከላከያ ተባለ መከላከያ ማለት ነው በቃ ከማንም ጋር ከትግሬ ህዝብ ጋር ባይዋጋን ይደስ ይለኛል። ምክንያቱም እሱ ለሱ ስልጣን ብለን እኛ ያለቀን ነው እኛ ካለቀን በኋላ እሱ ነገሰ አልነገሰም ያገባን ነገር የለም። ግን በሰላም ከኖርን እሱም ተዋል ትግሬና አማራ ከሌላ ብሔር እኮ ተዋልዶ ተፋቅሮ ነው ያሉት። እሺ እነዛ አሁን ማለት በቃ እኔ ወንድሜን ለመግደል መምጣት እሱም በቃ እህቱን ለመግደል መምጣት ማለት ይሄ በጣም ይከብዳል በጣም ያስጠላው ነገር ይሄ ነው። እሺ እዚህ አንድ ብሔርን ሂድ አጥፋ ተብሎ ብዙ ብሔር መጥቶ ያ ብሔር ነው ግን እየጠፋ ያለው ማለት ነው። የለም እየተባለ ነው። እሺ የለም ከተባለ ትግራይ ክልል ላይ ያለው እሺ አሁን እዚህ ገብተን አሁን ከትግሬ ጋር ስንዋጋ በጣም ነገረመን። ግን የኛ መከላከያዎች መቀሌ ላይ ስንኖር ሰላም ወረዳ ላይ ማለት ነው የትግሬ ሴት ናቅፎ ሲተኙ የነበሩት የትግሬ ወንድ ነው ሴት ማቅፋ ሲተኛ የነበረች ግን እዚህ ጋር ስንዋጋ ከልዩ ልዩ ኃይልም ትግሬ ነው እዛ ላይ አቅፈን የምንተኛ ወንድም ደግሞ ትግሬ ነው። ልዩነቱ የቱ ጋር ነው? በጣም ይከብዳል ብቻ። እና አሁን ለኢትዮጵያ ህዝብም ለመከላከያ ሰራዊት አይተሽዋልና እየረገፈ ያለው ወጣት ዳንቻሉ ወጣቶች ምንም ማያቁም ስራ ሰርቼ ደሞዝ ተቀብዬ ያልፍልኛል ብለው የሚያስቡ ወጣቶች ናቸው ያለቁ ያለው አንቺም ባይነሽም አይተሽዋል ማለት ነው። እና ለኢትዮጵያ ህዝብ ምንድነው የምታስተላልፊው መልእክት? ለመከላከያው ምንድነው የምታስተላልፊው መልእክት? አሁንም ነገ ማስተላለፍ የሚፈልጉ ለመከላከያ ማለት ነው ማንም መሪ የተባለ መሪ በዚህ ሂድ የሚል በዚህ ሂድ የሚለውን ትቶ ማለት ነው በሰላም ሀገሩ ሰርቶ ቢበላ ደስ ይለኛል። በሰላም ማለት ነው አሁን ይዛችሁ እየለቀቃችሁ እያበላችሁ እያጠጣችሁ ማለት ነው። የተኛው እሺ ሰው ነው ወንድሙ እዚህ ጋር ተገሎ ና አንተ ብሎ አትርፎ መጥቶ የሚለቀው እሺ አስተሳሰብ እውነት እርግጠኛ ነኝ እዛ ሲይዙ ማለት ነው ይዞ ይገላሉ እንጂ በጭራሽ ሂድ ብሎ እያበሉ እያጠጡ የሚለቁ አይመስለኝ። ግን እናንተ እንደዚህ እያጠጣችሁ እያበላችሁ እየለቀቃችሁ ነው ተብሏል። ይሄን መከላከያ ተባለ መከላከያ ውጊያ ላይ ባይገባ በቃ ወይ አንድ ለሰላማዊ ሰልፍ ወጥቶ በምን ምክንያት እንደተጋጩ መንግስትና መንግስት ራሱ ጨርሶ እርቅ ካመጣ በኋላ እኛ ለአንድ ሀገሩ የሚቆም ካለ ለአንድ ሀገሩ እዛ ቢፋለም ደስ ይለኛል። ለኢትዮጵያ ህዝብ ደግሞ የማስተላልፍ የመጨረሻ ማስተላልፍ የምፈልጎ በአንድነት ለፈጣሪ ጸሎት ቢያደርጉ እርቅ ቢያወርድንም ማለት ነው። በቃ አሁን እኮ አማራ ክልል ትግሬም አለ የኛ ልጆችም አሁን አሉ እዛ መቀሌ ላይ ማለት ነው። እርስ በራሳችን እያለቅን ነው። እሺ አንድ ጋው አልቋል እንትን እዙ እየተቆስ ነው የኛ እየተለማመደ እንግዲህ እነዚህ ነው የተማረከ ሆነ የተያዘ ከተማ ያለንም ይያሉ ያሉት በጣም ያሳዝን ነገር ነው። እነዚህ ሰዎች አይደሉም ማለት ነው በቃ። ስለዚህ ከዚህ ነው መማር ያለበት በተለይ እነዚህ መከላከያ ውስጥ አለን የሚሉ ሰዎች ነገጧት እንዴት አድርገው እንደሚያዋርዷቸው ልክ በቃ ተጠቅመው ነው የሚጥሏቸው ልክ ተጠቅመ እንደምትጥለው እነዚህም ይያሉ ያሉት በቃ እኛ የተያዘብን ከተማም የለም የተያዘብን ወታደርም የለም ይያሉ ነው ያሉት። እነዚህ ግን ሰዎች አይደሉም ማለት ነው ልክ ለነሱ
የስልጣን ማስቀጣያ ካልሆነ በስተቀር ምንም አይነት ጥቅም የላቸውም እነዚህ ሰዎች ለነዚህ። እነዚህ ሰዎች ግን ወላጅ አላቸው፣ ምናልባትም ልጆች ሊኖራቸው ይችላሉ፣ ቤተሰብ አላቸው፣ ሰዎች ናቸው። አትሊስት እውቅና እንኳን መስጠት የማይችል መንግስት ነው የአራት ኪሎ አሸባሪው መንግስት፣ በተለይ የአብይ አህመድ መንግስት እውቅና እንኳን የማይሰጥ ነው። አሁን ቅድም ያሳየህን ለምሳሌ ይሄ የአውሮፕላኑ ፓይሎቱ እዛ ውስጥ የነበሩ ትልልቅ ሰዎች እዛ ውስጥ የነበሩ የተለያዩ በተለያዩ ሙያ ላይ የነበሩ ሰዎች ስለ እነሱ ህይወት እንኳን አልተጨነቁም፣ አልተናገሩምም አውሮፕላኑ እንደወደቀ እነዚህ ሰዎች እንደተያዙት። እንግዲህ ምን ያህል አገሪቷ እንደዘቀጠች ምን ያህል እንደተዋረደች የሚያሳይ ነገር ነው። ከዚህ በላይ ውርደት የለም። በሺዎች የሚቆጠር በዚህ ጦርነት ውስጥ ከአስር ሺህ በላይ ሰው ተገድሎ በዚች በአንድ ሳምንት ውስጥ ከ3500 በላይ ተማርኮ እያለ አንድም ሰው የተማረከ የለም፣ አንድም ከተማ የተያዘብን የለም ነው ያለው ኮነሬሉ። በጣም የሚያሳዝን በጣም የሚገርም እንደዚህ አይነት በታሪክ በየትኛውም ዓለም በየትኛውም አገር በየትኛውም ታሪክ እንዲህ አይነት መንግስት ታይቶም ተሰምቶም አይታወቅም። በቃ ይልቅ የራሱን ሰዎች የራሱ ወታደሮች እንኳን እውቅና የማይሰጥ ክብር የማይሰጥ